እዚህ ጀርመን በክረምት ሲታዩ ተስፋ የሌላቸው የሚመስሉት ጭራሯቸው የተንጨፈረረ ዛፎች ያ ምህረት የለሽ የበረዶና ቅዝቃዜ ወራት ገሸሽ ሲል ከየት መጣ ሳይባል አረንጓዴ ቅጠላቸው ማቆጥቆጥ አበባቸው አድሮ መፍካት ይጀምራል። ይህን ወቅት ታዲያ ሁሉም እኩል አያጣጥመውም። ከቅዝቃዜው ለመላቀቅ እንዳልጓጓ የአበቦቹ ፍካት ያንዳንድ ተክሎች ቅጠል ብናኝ ጤና የሚነሳው ቁጥሩ ቀላል አይደለም። ጤና ይስጥልኝ የዝግጅታችን ተከታታዮች እንደምንሰነበታችሁ። የአንድ አድማጫችን ጥያቄ ነው ዛሬ ይህን እንድንቃኝ የመራን። በልማዳዊ አጠራር ሳይነስ የምንለው ምንድን ነው? የሕክምና ባለሙያ ትክክለኛ አጠራሩን ሊነግሩን ስለምንነቱም ሊያብራሩልን ጊዜያቸውን ሰጥተውናል። አብረን እንቆይ። ጥያቄውን የላከልን ከድሬዳዋ ወጣት ሳሙኤል ተፈራ ነው። በትህትና በጤናና አካባቢ ፕሮግራማችሁ ማብራሪያ ጠብቃለሁ ይላል ጥያቄዎቹን ዘርዝሮ። ወጣት ሳሙኤል ጥያቄህን በመያዝ ዘወትር ለአድማጮች ጤና ነክ ጥያቄዎች ምላሽ በመስጠት ወደሚተባበሩን የውስጥ ደዌ ከፍተኛ የሕክምና ባለሙያ ወደሆኑት ወደ ዶክተር ቶሌራ ወልደየስ በመደወል ማብራሪያ አግኝተናል። ወደ ሕክምና ሄጄ ዶክተር ሳይነስ እንዳለብኝ ነገረኝ ይላል ወጣት ሳሙኤል። እናም የመጀመሪያ ጥያቄው ሳይነስ ምንድን ነው የሚል ነው። ሰዎች ሳይነስ ብሎ ይላሉ፣ ግን ትክክለኛ አጠራሩ ሲኑሳይትስ ነው የሚባለው፣ ወይም ሳይኑሳይትስ ነው የሚባለው። ሳይነስ ማለት ማክሲለሪ ሳይነስ እና ፍሮንታል ሳይነስ የሚባሉ፣ ሶስተኛ ደግሞ ኢትሞይድ ሳይነስ የሚባሉ ክፍሎች ከአፍንጫችን ጀርባ ያሉ አየር የሚሸራሸርባቸው ቦታዎች ናቸው። ወደ ጥያቄያችን ስንመለስ ይህ ሲኑሳይትስ የሚባለው ብዙ መደቦች አሉት። አንደኛው አኪዩት ሲኑሳይትስ የምንለው አንድ ሰው ከያዘው እስከ 4 ሳምንት የሚቆይ ሲሆን ከ4 ሳምንት ደግሞ እስከ 12 ሳምንት ሰበኪዩት ሳይኑሳይትስ ይባላል። ከ12 ሳምንታት በኋላ ያለው ክሮኒክ ሲኑሳይትስ ነው የሚባለው። በሶስት ይህን መክፈል ለምን አስፈለገ ብትይ ሕክምናውን በዚህ መልኩ ስለሚሰጥ ነው። አኪዩት ሲኑሳይትስ በአብዛኛውን ጊዜ ነው ከ7 እስከ 10 ቀን ማለፍ የለበትም። ከ10 ቀናት በላይ እስከ 4 ሳምንት የሚቆይ ከሆነ ስቲል አኪዩት ሲኑሳይትስ ነው የምንለው። ከዛ በላይ ሰበኪዩት፣ ከዛ በላይ 12 ሳምንታት በላይ ሆነ ክሮኒክ ሲኑሳይትስ ነው የምንለው። ይሄ ነው ሲኑሳይትስ የሚባለው። ምንድን ነው መነሻው ይሄ ህመም? ምክንያቶቹ በአብዛኛውን ጊዜ ቫይረስስ ናቸው። ኢንፌክሽን፣ የቫይረስ ኢንፌክሽን አለ፣ የባክቴሪያ ኢንፌክሽን አለ። በአብዛኛውን ጊዜ አኪዩት የምንለው ከ4 ሳምንት በፊት የሚያበቃ ወይም ከ10 ቀን በፊት የሚያበቃ ቫይረስ ነው። ምክንያቱ ብዙ አይነት ቫይረሶች አሉ። በዋናኛነት የሚጠቀሰው ግን ሪኖ ቫይረስ የሚባል በአብዛኛውን ጊዜ ከ7 ቀን 10 ቀን የማያልፍ ሲኑሳይትስ የሚያስከትል። ሌላው ባክቴሪያ ነው። ቅድም እንዳልኩሽ ባክቴሪያዎቹም ብዙ ሲሆኑ ሁለት አይነቶቹ ሁልጊዜ የሚጠቀሱ ናቸው። ስትሪፕቶኮከስ ኒሞኒያ የሚባል እና ሄሞፊለስ ኢንፍሉዌንዛ የሚባሉ ሁለቱ ናቸው። ባክቴሪያን ስንይዝ እንደው በጣም በትንሹ ነው ሚና ያለው። በአብዛኛው ቫይረሶች ናቸው ይህን ሲኑሳይትስ የሚያመጡት። ከነዚህ ከኢንፌክሽን ውጭ ደግሞ በአፍንጫና በአፍንጫ ዙሪያ በሰዎች አናቶሚካል ዲፌክት ነው የምንለው ይሄን አፈጣጠር። እዛ ውስጥ ለምሳሌ አሁን ቢጠቅስልሽ አፍንጫችን 2 ቀዳዳዎች አሉት። እነሱን 2ቱን ቀዳዳዎች የሚከፍል ሰብተም የሚባል ግድግዳ አለ። ያ ከተጣመመ ወይም ደግሞ ወደ አንዱ ክፍል ጫና ካረገ ያም ፍንጫን የመስጋት ነገር ያመጣል፣ ኢንፌክሽን የመቋጠር ነገር ያመጣል። ወይም ደግሞ ፖሊፕ የምንለው ነገር አለ፣ ማለት አፍንጫ ውስጥ የሚበቅል ነገር ማለት ነው። ያም ራሱ እንደዚህ ሲኑሳይት ስለሚያስከትል ነው። ቅድም የነገርኩት አፍንጫ ጀርባ ያሉት ጎድጓዶች የመጥበብ የመዘጋት በተፈጥሮም ይሁን ከዛ በኋላም ደግሞ በአንዳንድ ነገሮች ችግር ሲያጋጥማቸው ሲኑሳይትስ ሊያስከትሉ ይችላሉ። ሌላው በአብዛኛውን ጊዜ አለርጂ ነው። ቅድም ዋነኛነት ቫይረስ ብዬሻለሁ፣ ከባክቴሪያ ይበልጥ ዋናው አለርጂ ነው። አለርጂ ማለት ሰው ለአንዳንድ ነገሮች ቶሎ ሪስፖንድ የሚያደርግ ከሆነ ለምሳሌ ለሽቶ ለመሳሰሉት፣ መጥፎ ሽታዎች ለመሳሰሉት፣ ለብናኞች፣ ያ አለርጂክ ሲኑሳይትስ ነው የምንለው። እንደውም በአብዛኛውን ጊዜ አለርጂ ነው በተለይ አኪዩት የምንለው። ቅድም የጠቀስኩልሽ የተፈጥሮ ችግር አፍንጫ ውስጥ አንዳንድ ችግሮች መኖር ለሱ ክሮኒክ የሆነው ሲኑሳይትስ ነው የሚያመጡት። ከ12 ሳምንትም በላይ የሚቆይ በሕክምናም
ደረጃ ለእነሱም የተለየ ሕክምና የሚያስፈልጋቸው ስለሆኑ ለዚህ ነው ቅድም ከመነሻዬ በዚህ ደረጃ የተመለከትኩኝና ምክንያቶቹ እነዚህ ናቸው። ለምሳሌ አንድ ምሳሌ ላንሳ። እዚህ ጀርመን ሀገር የክረምት ወቅት አብቅቶ የጸደይ ወቅት በሚጀምርበት ጊዜ የደረቁት ተክሎች፣ ዛፎች መለምለም፣ አበባ ማውጣት ሲጀምሩ ማስነጠስ፣ አንዳንዱም ከአይኑ እንባ የሚፈስበት ነገር ብዙ ሰው ላይ የሚታይ ነው። ምናልባት ይሄ ነገር ወቅትን ተከትሎ የሚከሰት ህመም ነው ብሎ መገመት ይቻላል? ትክክል ነሽ፣ በጣም ትክክል ነሽ። ይሄ አለርጂክ ሲኑሳይትስ ነው የምንለው። ልክ አሁን የገለጽሽው እነዚህ ወቅትን ተከትሎ እንደዚህ አበባ ሽታዎች፣ የደረቁ ዛፎች ሽታዎች፣ ጉሮሮ ውስጥ የመብላት፣ አፍንጫን የማፈን፣ የአይን እንዳልሽው ቅድም መቅላት፣ ማልቀስ፣ ጆሮ ውስጥ የመብላት፣ እነኚህ ነገሮች አለርጂ ጉዳይ ናቸው። ብዙም ጊዜ እንደውም አለርጂ በህክምና ደረጃ ያ ግለሰብ ሊረዳበት የሚከድበት መንገድ እንደውም አለርጂ የሚያስከትለውን ነገር ለይቶ ማወቅና በህክምናም ደረጃ ያንን ሲኑሳይትስ የሚያስከትለውን ያንን ነገር በማስወገድ ጭምር ነው እንደዚህ የሚመከረው። አንዳንድ ሰዎች እንደውም ለረጅም ጊዜ እንደዚህ አፍንጫ አለርጂ ሊኖራቸውና ወደ ሳምባ የሚደርሱ ቱቦዎች በሙሉ በዚህ አለርጂ ከተጠቁ እንደውም አንዳንድ ጊዜ አስም ያላቸው ሰዎች ከመነሻው የአፍንጫ አለርጂ ሊኖራቸው ይችላል እና በአብዛኛውን ጊዜ ደግሞ ይሄ ከቤተሰብን የሚወረስ ነገር ነው። አለርጂ በወቅቶች ላይ የተመረኮዘ ነው። ምክንያቱም አነሳሾቹ እነሱ ስለሆኑ ነው። መዳን ይችላል ወይ ይላል ጠያቂያችን። አለርጂ ይድናል። ቅድም አኪዩት እና ክሮኒክ ብያለሁ። እስከ 7 ቀን ያለው ቀላሉ በራሱ ጊዜ ሊጠፋ ይችላል። በተለይ በቫይረስ ኢንፌክሽን የሚመጣ አለርጂ ከሆነ ከ7 ቀን አያልፍም። የበዛ ከሄደ ከ10 ቀን በተለይ ካለፈ ከቫይረስ ይልቅ ቅድም ከገለጽኳቸው ባክቴሪያ ኢንፌክሽኖች ጋር ተያይዞ ሊሆን ይችላል በሚል ሌላ ምርመራ ማያስፈልገውም አንቲባዮቲክ ሰጣል። ሲኑሳይትስ ስናክም የአንቲባዮቲክ ክፍሎች አሉ። በዚህ መልኩ አልድንም ብሎ ወደ ክሮኒክ ከሄደ ሌላ ምርመራዎች መደረግ አለባቸው። ለምሳሌ ምንድን ነው ከአፍንጫው ጀርባ ካሉ ጉድጓዶች ጋር የተያዘ ችግር ምንድን ነው ተብሎ ምርመራዎች ይደረጋሉ። ከነዚህ ዋናው ምርመራ ሲቲ ስካን ነው። በቃ እዛ አካባቢ ችግሩ ከተገኘ በቀላሉ ፖሊፕ ከሆነ ተቆርጦ ወጣል፣ ሰፕተሙ ከሆነ በሰርጀሪ ይስተካከላል። አፍንጫ ቀዳዳዎቹን የሚለኝ ግድግዳ ማለት ነው። ተዘግቶ እንደሆነ እነዛ ቅድም ያልኩሽ ጉድጓዶቹ የእነሱም ኢንዶስኮፒ አለ። በኢንዶስኮፒ መሰረት ጠረጋ ይደረግላቸዋል እና ይድናሉ። ክሮኒክ የሆኑትን አሁንም ሰርጂካሉን ከማስተካከል ባሻገር አንቲባዮቲክም ይሰጣል። አንዳንድ ጊዜ ባክቴሪያው ከታመነበት ማለት ነው 3-6 ሳምንት አንቲባዮቲክ በመስጠት እነዚህን ነገሮች ማሻሻል ይቻላል፣ ማዳንም ይቻላል። መልካም። ሌላው የወጣት ሳሙኤል ጥያቄ ዶክተር ቶሌራ፣ ከአፍንጫ የሚወጣው ቀጭን ውሃ የመሰለ ፈሳሽ ምክንያቱስ ምንድን ነው? ይብራራልኝ ይላል። ይሄ ቀጭን ውሃ ከአፍንጫ የሚወጣው ያው ኢንፍላሜሽን ይኖራል። እብጠት ማለት ነው። እብጠት በምኖርበት ጊዜ ያ ቆሻሻ በቀላሉ ሊወገድ አይችልም፣ ወይንም ደግሞ ቅድም ያልኩት ጉድጓዶች ይዘጋሉ፣ ወይንም ደግሞ ጥያቄያችን ጠይቀን አፍንጫ ራሱ ይዘጋል። በቀላሉ የምናስወጣው ፈሳሽ ይጠራቀምና ከዛ ይፈሳል። ያም የሲኑሳይቲስ አንዱ ምልክት ነው። የአፍንጫ መዘጋት፣ የፊት ህመም፣ ራስ ምታት፣ የማሽተት መቀነስ፣ እነዚህ ነገሮቹ አፍንጫ በሚዘጋበት ጊዜ በቀላሉ ስለማይወገድ ነው። ምንድን ነው ፈሳሹ? አሁንም ለሁለት ነው የምንለየው። በጣም ቀጭን ሆነና እንደ ራኒንግ ኖስ የምንለው ቀጭን ንፍጥ ከሆነ የቫይረስ ሲኑሳይትስ ነው፣ ወይም ይህም ደግሞ የአለርጂክ ሲኑሳይትስ ነው። ወፈር ያለ መግላማ የሆነ አይነት ነገር ከአፍንጫ የሚወጣ ከሆነ ይህም ባክቴሪያ ነገር መሆኑን ነው የሚጠቁመን። ስለዚህ መሰረቱን ነው የምናክመው ማለት ነው። አለርጂ ብለን ካሰብነው የአለርጂ መድኃኒቶች በብዛት አሉ። ያንን በጠብታ ሚሆን ለ3 ቀን ላልበለጠ ወይም ደግሞ በስፕሬ በመርጨት እንዲሆን ለ3 ቀን ባልበለጠ የሚወሰዱ አሉ። በመዋጥም ደግሞ የሚወሰዱ አሉ። ለባክቴሪያ ከሆነ 10 ቀን ካለፈ ነው ባክቴሪያ ነው የምናስበው። ለዚህ ደግሞ ብዙ አይነት አንቲባዮቲኮች አሉ። ሙቀትና ቀዝቃዛ ሀገር ላይ ልዩነት ይኖረዋል ወይ የሚል ጥያቄም አንስቷል ወጣት ሳሙኤል። ሙቀትና ቀዝቃዛ ሀገር ላይ አዎ ልዩነት ይኖረዋል። በአብዛኛውን ጊዜ ይህን እንኳን ወደ አስምም
የሚያደላ ሁኔታ ያው መተንፈሻ አካል በመሆኑ አፍንጫችን ሞቃታማ ቦታ የመከፈት ኢንፍላሜሽኑን የመቀነስ እና መዘጋቱን የመቀነስ ነገር አንዳንድ ሰዎች እንደውም አዲስ አበባ እኮ ስንመጣ ነው የያዘን ወይም የባሰብን የሚሉ ሰዎች አሉ። ከድሬዳዋ ወደ እኛ ሲመጡ ሀገራችን ስለምታውቂ ከባህር ዳር እኮ ደህና ነበር እኮ አሁን አዲስ አበባ ሲመጣ ነው የሚሉ ሰዎች አሉ። የአየርም እንትን አስተዋጽኦ አለው። በዚህ ችግር የሚሰቃዩ ሰዎች ሊያደርጉት የሚገባ የሚሉት እንደው ምክር ካለ ባጭሩ ይስጡኝ። ባጭሩ የሚመክረው እስከ 7 ቀን ያለው ብዙ መጨነቅ አያስፈልግም። ሪኖ ቫይረስ ያልኩሽ ቅድም የቫይራል ኢንፌክሽን ሊሆን ይችላል። አለርጂ ከሆነ ግለሰቡን በደንብ ያውቀዋል። የሚያነሳሱበትን ነገሮች የተቻለው መጠን መራቅ ይኖርበታል። ክሮኒክ ከሆነ ከአንገት በላይ ስፔሻሊስቶች አሉ። እነሱ ውስጡ አናቶሚካሊ ምን ችግር እንዳለው በሲቲ ስካን የሚሆን በራሳቸውም አስስ በማድረግ ነገሩን ሊደርሱበት እና የመጨረሻ መፍትሄም ሊሰጡ ይችላሉ። በዚህ መልኩ ችግሩን ለማቃለል ይችላሉ ብዬ ገምታለሁ። ዶክተር ቶሌራ ወልደየስ ለጊዜዎት እና ለሰጡ ማብራሪያ በጣም አመሰግናለሁ። በአድማጫችን ስም እግዜር ይስጥልኝ። ሸዋዬ እኔም በጣም አመሰግናለሁ። ዘናዋይ ወጣት ሳሙኤል ተፈራ እንግዲህ በቂ ማብራሪያ እንዳገኘ ተስፋ እናደርጋለን። ወደ ሐኪም በመሄድም ተገቢውን ሕክምና መከታተል እንዳትዘነጋ። ለዛሬ ያልነውም በዚሁ አበቃን። ሌሎቻችሁም ጥያቄ አስተያየትም ሆነ ጥቆማችሁን ላኩልን። ሸዋዬ